سلام تینا استعلن یاندم نالاتشو بزاریو ویدیوی لکورس نمکسس میمیهو تبل تو مایت اگبون یا امریکانو چونی بسکیت اصرار جیلاتشو گرب برلو عبراتشو این کویو كانت ساعت قدم بيه لبسكيتو موكيا قماش ليتر ويم هولاث كوبايا وتتازقاجة تشارلو هولاث تشوربا مانكيا لوميج عميك يادر قبتالو لوميون اندى وتتو بزاعتنا من نارقو عند كوبايا كتتك امن عند شوربا مانكيا هولاث كوبايا كونا هولاث تشوربا مانكيا سوست كهونا سوست تشوربا مانكيا يالن اندى بزاعتو يج امرن ويم يك انسن نيدالن لومي وتتو نرقت اندى درقونا من نتك امبت بلومي فانتا و همي مسلون عاتشيتو و ام فينيجر متكامة من چلالن اني تتكام كوت هول ميلكنو بتر ميلك متاگنو كونا بسون بسارو تكون جونا ميونو اندز لومي مادرق ماسفل لغاتشو بدن با ماسي يه لوميون كوتاتو غاو هجوارلو لاند لهو لساعت ميون فريجاك ايوارلو كفريجو تاك ازقزوت انكر ريالو ሁለት መቶ 27 ግራም ጮሌ ለው ቀቤ አዘጋጅቻለሁ በድንች መፈቅፈቅ አፈቀፍቀዋለሁ ቀቤውን በቢላም ቢሆን አነሳ አነሳ አድርገን መቆራረጥ ምን ይችላል ሰንፈቀፍቆ ይሄን ይመስላል በጣቴ ሙቀት ቀቤው ትንሽ ለስለስ ይያለ ነው እንደዚህ ለስለስ በሚልበት ሰዓት ፍሪጅ በረዶ ቤት ውስጥ ለተወሰነ ደቂቃ ያስቀመጥንና ያቀዘቀዝን እንፈቀፍቀዋለን ቀቢውን ፈቅፍቀዋለሁ ቃው ላይ ያለውን በቀላሉ እንዲነሳ ፍሪጅ በረዶ ቤት ውስጥ ለ5 ለ10 ደቂቃ ቆይቼ ከቃው ላይ አራግፈዋለሁ ቀቢው ላይ 4 ኩባያ ኦል ፐርፐስ ዱቄት አደርጋለሁ ዱቄቱ ላይ አንድ ሻይ ማንኪያ ጨውና ሁለት ሾርባ ማንኪያ ቤኪንግ ፓውደር አስገብቼ በጅሽት ያደረኩ ከዱቄቱና ቀቤው ጋር በደንብ አቀላቅላቸዋለሁ እቃው ላይ ነበረውንም ቀቤ አቀዝቅዤ በቀላሉ አንስቼዋለሁ ሁሉንም በደንብ አቀላቀያቸዋለሁ እንዲረጋ አዘጋጀሁትን ግማሽ ሊትር ወተት ያደረኩ አቦከዋለሁ ሊጡን ዳቦ እንደምናቦካው እሽት ማድረግ ማያስፈልገንም አቀላቅለን ካያያዝ ነው በቂው ነው ሊጡን እንደዚህ አቀላቅዬ አብክቻለሁ ጠረጴዛ ላይ ማታን ጥፍ ያዘጋጀቻለሁ ማቱ ላይ ዱቄት አደርግና ሊጡን አደርጋለሁ የጠፈጠፍኩት ሊጥ ልክ መለዋ እንደምንሰራው ጥፍጥፍ ያደረኩ ቅርጽ እንዲዛ አደርጓለሁ እንደዚህ ጥፍጥፍ ያደረግን በመናዘጋጅበት ሰዓት መጨረሻ ላይ ብስኬቱ ሲበስል በጣም የሚያምር ቅርጽ ነው የሚኖረው ማቱ ላይ ብዙ ዱቄት ስላደረኩ የተወሰነ ዱቄቱን አነሳለታለሁ የብስኬቱ ሊጥ በዚህ መልኩ አዘጋጅቻለሁ በክብ ቅርጽ መስጫ ቅርጽ እየሰጠው ማብስልበት ትሪ ላይ አደርጋለሁ
የብስኬት ሁሊጦች ማበስል በትሪ ላይ አድርጋቸዋለሁ። ኦቨኔንም ማቡቅ አዘጋጀቸዋለሁ 450 ፋራናይት አድርጌ ለ15 ደቂቃ ነው ማበስለው። ብስኬቱ በ15 ደቂቃ ውስጥ ቆንጆ ሆኖ በስሏል። አንድ ሾርባ ማንኪያ ቀቤ ትንሽ ጨው አድርጌበት አቅልጭ አዘጋጅቻለሁ። ብስኬቱ ትኩስ እንዳለ ከላይ ቀባዋለሁ። ብስኬቱ ይሄን ይመስላል። ከላይ ቀቢው ሲቀባ የብስኬቱ ከለር ራሱ የሚያምር ከለር ነው የሆነው። ለቁርስ የአሜሪካኖቹን ተወዳጅ ብስኬት በዚህ መልኩ ቆንጆ አድርጌ ሰርቼ አዘጋጅቻለሁ። ለቁርስ ለመክሰስ ቆንጆ ነው፣ ልጆችም ይወዱታል። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።